ጾሳና ኢየሱስ ክርስቶስ ወንገላ ምሽራቾ ዶመጸ ነቢያ ኢሳያስ ጻፈ ተመጻፋን ጾሳይ ቢያ ታኪቲያባ ታን ነፈ ስንሰው የደና ኢነው ኦጋ ከሰናባ ኢትቢታኒ ቢታ ባዛኒ በረኮሻ ዶቆቲደ ጎዳ ኦጋ ጊግስተ ኢአመተና ሎሷካ አውሶርስተ ገደባዳ ሐኔዳ ጻማቃ ዮሐንስ አሳ ጻማቂ ድነ ጾሳይ እንተ ነገራ አቶጋና ማላ እንተንቱ ነገራፈ ስሚደ ጻማቀትት ያገ ቃላ ኦዲደ ቢታ ባዟ ከሲ ወደደ ይሁዳ ጋዲያኒ ደ አሳ ኡባይነ ኢየሩሳሌም ከተማ አሳ ኡባይ ዮሐንስ እኮ የድኑ በርንቱ ነገራ ከፋጺኑ ዮሐንስ ሄ አሳ ዮርዳኖስ አሻፋኒ ጻማቀደ ዮሐንስ ጋሉ አስካፈ ዳደተ ደማዮ ማይደ በረጼሳን ዳፉ አዳንጨደ ቃሲ ቦሊያነ ወራ ኤሳሜደ ዮሐንስ ቃላ ኦዲደ ታፈ ጉየና ደሮ ምንያበየ ሐራያቶ አጫማካ ገዲያፈከሰቶ ከናው ታኒ በስክ ታኒ ህንተንታ ሐታን ጻማቀይ ሽን ህንተንታ ጌሽ አያናኒ ጻማቀናዋ ያገደ ኢየሱስ ወደ ጋሊላ ጋደን ደያ ናዝሬት ከተማፈ ይና ዮሐንስ ዮርዳኖስ ሻፋኒ አጻማቀደ ኢየሱስ ያጻፈ ከሶሳና ሳሉ ዶየት ሽናነ ገሻያናይ ባረቦላ ሐራጵያዳን ወድሽን በኤደ ቃሲ ሳሉ አፈ ታኒ ሲቂያ ታናአይ ኔና ታና ንባይ ነሸቼ ያገ ቃላይ ሲስተደ እለከ ጌሻ ያና አሳይ ባይና መላሳ አ የደደ ኢየሱስ አሳይ ባይና ሳኒ ባረና ሰይጣናይ ፓጭሽኒ ኦይታሙ ጋላሳ አጋትሰደ ዱአና ከደደ ኪታንቻቱ ከይደ አው ኦትሰድኑ